ደነገጠኝ። ከሰላሳ ሴቶች በላይ ወንዶችንም ጨምሮ በነገራችን ላይ እኔም ተዘርፍ ያለው ብለው በዚሁ ግለሰብ መልእክት ደርሶናል። ቶሮንቶ ሙቭ ካደረግኩ በኋላ ሰማ ነበር ጭምጭምታ ምናምን ወ ከዛ በኋላ የራሴ ጓደኞች የራሴ በጣም የቅርብ ጓደኞች ኤክስፒሪየንስ አደረጉ። እንግዲህ ካናዳ የኖረ ነው፣ ጥሩ የለበሰ ነው፣ ጥሩ መኪና ይዟል፣ ሌባ ነው፣ ሰው እንዴት ይገምታል? ዮሴፍ አማረ ሴክሹዋሪም ጭምር ነው እህቶቻችንን ብላክሜል የሚያደርጋቸው። ይሄ በራሱ ወንጀል ነው ወይስ አይደለም? በጣም ሲሪየስ ሲሪየስ የሆነ ክራይም ኢንፎርሜሽን ሰጥተዋል። አይ ቲንክ ይህን ኢንፎርሜሽን ይዞ ወደ ፖሊስ ጋር ቀርቦ ፐርሱ መደረግ አለ። እንደ አማካሪ ኢንፎርሜሽን የሚያቀርቡት ሁሉ አክቹዋሊ ሁሉም ላይ የሚጠቀማቸው አንድ አይነት እንትሮች አሉ፣ ፎቶግራፎች፣ ቪዲዮዎች፣ አፒራንስ። ቁማር ላይ ብዙ ብዙ ቦታዎች እየሄደ የካዚኖዎች ውስጥ ምናምን፣ ግን ከዚህ በፊት እንደዚ አይነት ላይፍ ነው የሚያሳልፍ የነበረው። አንዳንድ ሰዎች ይፈርዳሉ፣ በጣም በሚገርም ሁኔታ እንዴት ይታለላሉ ይላሉ። የስ በጣም ቀላል ሰው አይደለም። ትርነትክን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩ ሰዎች አንዱ ነ ሰላም፣ እንደምንከርማችኋል። ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። እንደምታውቁት ሰሞኑን እጅግ በጣም አነጋጋሪ የሆነ ሰዎችን ወቸ ጉድ ያሰኘ ፕሮግራምን አቅርበን ነበረ። ራሱን ቶሎ ኤክስፖዝ ያደርጋል፣ የሚነዳው መኪና ያሳያል። እን አይነት ሆኖ ነው የሚቀርብ። ዋጋ ከፍዬ ወጥቻለሁ። ወሰዱብኝ ያሉ ሰዎች ካሉ በመረጃ እኔንም መጠየቅ ይችላሉ። ዮሴፍ በዚህ አያበቃ። ለልጅህ በጣም በህይወቷ ላይ የሚሰብራትን ነገር እንዳይቀር ከፈለክ በአስቸኳይ ገንዘቤን ትመልሳለህ። ስንት ነበር አንቺ የከፈልሽው? የጓደኛዬንም የባሌ ጓደኛን የራሴን አድርጌ በአጠቃላይ 30,000 ዶላር የሚሰጠን ኢትዮጵያ የሚገባ አካውንት። ዛሬ ብዙ ግንዛቤ የሚያስጨብጥንና መፍትሄውንም ይጠቁሙናል ብዬ ተስፋ አደርጋለሁ። በቅድሚያ ተክሌ እንዲሁም ልዩ እንኳን ደህና መጣችሁ በድጋሚ ስለተገናኘን ፍቃዳችሁ ሆኖ እንዲሁም ሁልጊዜ በገኛችሁት አጋጣሚ ማህበረሰባችሁን ለማገልገል ዝግጁ ስለሆናችሁ በታላቅ አክብሮት በእኔም በተመልካቾቼም ስም ላመሰግናችሁ እወዳለሁ። እንኳን ደህና መጣችሁ። በጣም እናመሰግናለን ኪዲ። አንቺም ለምትሰሪው ስራ በእውነት ድፍረትን ይጠይቃል፣ ቁርጠኝነትን ይጠይቃል እና ዘ ላስት እንዳልሽው ቱ ስሪ ዊክስ ጥሩ ስራ ነው የሰራሽው እና በጣም ቴንኪው። እኛንም ስለጋበሽን አመሰግናለሁ። ተክለ ሚካኤል አበበ ሳህለ ማርያም እባላለሁ። ህግ ባለሙያ ነኝ እዚህ ቶሮንቶ ካናዳ ውስጥ በአብዛኛው ኢሚግሬሽን እና ሬፊጂ ነው የምንሰራው፣ ግን ፋሚሊ እና ክሪሚናል የወንጀል ጉዳይም እንይዛለን። ልዩ ሰው ኪዳን ይባላለሁ። እኔም የኢሚግሬሽን እና ሬፊጂ ህግ ላይ ካናዳ ውስጥ ጠበቃ ነኝ። ሰሞኑን እንግዲህ በጣም አነጋጋሪ የሆነው በጣም ዝነኛው ማለት እችላለሁኝ ሁለት ፕሮግራሞችን እህቶቻችን ሳባና ሶፊ ቀርበው የደረሰባቸውን ነገር በሚናገሩ ሰዓት ከሱ በላይ ያስደነገጠኝ ከሰላሳ ሴቶች በላይ ወንዶችንም ጨምሮ በነገራችን ላይ ሴት ብቻ አይደለም፣ እኔም ተዘርፍ ያለው ብለው በዚሁ ግለሰብ መልእክት ደርሶናል። አንዳንድ ሰዎች ከዛ ጋር አያይዞ በጣም በንዴት ካናዳ ውስጥ ህግ የለም ወይ የሚል በቁጣ ሁሉ የጻፉልኝ ሰዎች አሉ። ይሄ ነገር ሁሉ ሲደረግ ካናዳ የምትታወቀው ጥብቅ በሆነው እርምጃዋ፣ ህጓ ነው። አንድ ሰው በእርግጠኝነት እንደዚህ አይነት ነገር ካደረገ የሚደርስበት ቅጣት አለ በህግም። እና እንዴት ነው እንደው እንደ ጠበቃ እንደው ስትመለከቱት ምን ተሰማህ? ምንድን ነው ይሄ ነገር እየተካሄደ ያለው? በጣም እኔ አሁን ሪሰንትሊ አንቺ ጋር የወጡትን ሴቶች በጣም በጣም አድንቄያቸዋለሁ። ይሄ ነገር ከስድስት ሰባት ዓመት መሰለኝ ኦልሬዲ ዜና ላይ ወጥቶ ታስሮ ሴንቴንሱን ጨርሶ እዚህ አካባቢ ቶሮንቶ ሙቭ ካደረግኩ በኋላ ሰማ ነበር ጭምጭምታ ምናምን ወሬዎች። በኋላ የቶሮንቶ ፖሊስ ላይ ሁሉ ስሙ ወጥቶ ሶሻል ሚዲያ ላይ ምሽር ተደርጎ ነበር እና ከዛ በኋላ የራሴ ጓደኞች የራሴ በጣም የቅርብ ጓደኞች ኤክስፒሪየንስ አደረጉ ችግር። አንድኛው ሰው እንሄድ ወደ ህግ ኢሚዲየትሊ ወደ ፖሊስ እንሄድ ስል ኤምባራስ አፈረ እና ያ ሰው አይ ኖ በቃ ይቅርብኝ አልፈልግም፣ ምክንያቱም እኔ ምልሽ በማስተርስ ደረጃ ያለው ሰው ነው በጣም የተማረ ነው እና እንትን እንዴት ስቱፒዶ እንደሆነ ተሰማው ላይክ ዲስ ጋይ እንዴት ኤንድ በዛ ኬስ ደግሞ የሚገርምሽ እኔ ያ ሰው እኔ ጠበቃ እንደሆንኩ ያውቃል። በቀላሉ እኔ ጋር ቼክ ማድረግ የሚችለው ነገር ነበረ። ኖ ኢንፎርሜሽኑ ለማንም እንዳይወጣ ተባልኩኝ። ለማንም እንዳትነግር እኮ ለእኔም እኮ ለማንም እንዳትነግር ብለህ ሼር ማድረግ ትችል ነበረ እና ምንም ችግር የለም። እውነት ከሆነ እውነት ነው፣ እንትኑ ይቀጥላል ፕሮሰሱ። ውሸት ከሆነም ደግሞ ፕሮጀክት አደረግ በቃ እና ከዛ በኋላ ወደ ህግ መሄድ። ህግ ምንድን ትልቁ ቻሌንጅ ምንድን ነው? ቅድም ልዩ እንዳለው ለፖሊሶች ሪፖርት ማድረግ ይቻላል። ግን አሁን የኔ አይነት ሰው አሉባልታ ዝም ብዬ ሄጄ እንዲህ አይነት ሰው ያ ሰው መስት ቢ እንትን ቮለንቲር ማድረግ አለበት። ያ ሰው የስ ስቴትመንት ለፖሊስ ሜክ አድርጋለሁ አቀርባለሁ ዶክመንቶች አሉ ብሎ ነው። ብዙዎቹ ሰዎች ያጋጠሙኝ አሁን አንቺ ጋር እስከወጡት ሰዎች ድረስ
ፈቃደኛ አልነበሩም ነው ስቴትመንት ለመስጠት ለፖሊስ እና ቢኮዝ እዚህ ሀገር ያው ህግ አለ አይደል ሩል ኦፍ ሎ አየሽ አንዳንዴ ችግሩ ምንድን ነው እንትን ሌባውንም ይጠቅማል ሩል ኦፍ ሎ ሲባል ተጠርጣሪውም ጭምር ይጠቅማል ኦኬ አንድ ሰው ስለተጠረጠረ ብቻ ኢሚዲየትሊ ወስደሽ አትቀፈድጂው ሶ ኢንቨስቲጌት መደረግ አለበት ፍርድ ቤት መቅረብ አለበት መመስከር አለብሽ መመስከር በጣም በጣም እንትን ከባድ እንትን ነው ስትረስፉል የሆነ ፕሮሰስ ነው አክቹዋሊ ብዙ ፐርሰናል ላይፍሽ ሊወጣ ይችላል በተለይ አቶ ዮሴፍ አማረ ሴክሹዋሪም ጭምር ነው እህቶቻችንን ብላክሜል የሚያደርጋቸው ሀራስ የሚያደርጋቸው ኤክስፕሎይት የሚያደርጋቸው አክቹዋሊ ኤንድ በዛ ሂደት ውስጥ ያለፈች አንዲት ሴት ምልሽ እንትን ይከብዳታል ፖሊስ ጋር ሄዳ ፍርድ ቤት ቀርባ መስክራ ወራት ይፈጃል አመታት ሊፈጅ ይችላል ፕሮሰሱ ፕሮሲዲንጉ ይህን በመፍራታቸው ምክንያት ብዙ ፋርዘን መግፋት አልቻልም ነበር አሁን ግን ተጎድቲን ከአንቺ ጋር የመጡት ኢንፎርሜሽን ሰጥተዋል አይ ቲንክ ይህን ኢንፎርሜሽን ይዞ ወደ ፖሊስ ጋር ቀርቦ ፐርሱ መደረግ አለበት ይሄ ዮሴፍ በጣም ኢንሁሜን የሆነ ነገር ነው ያደረገው ነገር በእውነት የሙት ልጆች ከሙት ልጆች ላይ ነጥቆ የሚበላ ይህን ተባባሪዎችም አሉት ባይዘወይ ቤተሰቦች የራሱ ውስጥ ቤተሰቦች ተባባሪዎች ኤንድ ኢትዮጵያ ውስጥ ኢንፎርሜሽን ደርሶኛል አሁን ከአንቺ ከወጣ በኋላ ኢቨን ባንክ አካውንት የሚጠቀሙበት በማን ነው ኢትዮጵያ ውስጥ ያለው ብር የሚገባው ኤንድ ዲስ ጋይ በቃ ምልሽ ላግዥሪየስ የሆነ ላይፍ ይኖራል ሀንድረድስ ኦፍ ታውዘንድስ ኦፍ ዶላርስ ከሰዎች እየወሰደ ያን ላይፉን ፈንድ ያደርጋል የራሱንም የሌሎችም ተጠቃሚዎችም አሉ ኤንድ ሌላው መጠንቅ ያለብን ነገር ኪዲ የታዋቂ ሰዎችንም ለጊዜው ስም አላነሳም ያን ሰው አናግረ ነው የእሱን ኦፒኒየን እስክንሰማ በአንቺ በኩል የሚሆን በሌላ በኩል ድረስ ሆን አናነሳም ግን ታዋቂ ሰዎችንም ይጠቀማል በተለይ ኢትዮጵያ ውስጥ ሪሰንትሊ ፓብሊክ ስፒከር የሆኑ የሚታወቁ ሰዎች ኢሞሽናል እንዴት አድርጎ የተጠና ስራ እንደሚሰራ ማለት ነው እነዛን ሰዎች ይላል እንደዚህ አይነት ስትራቴጂ ተጠቅመዋል በተለይ አንድ ሰው ታዋቂ ሰው ኢትዮጵያ ውስጥ እስካሁን ማቀው አንድ ሰው ነው ሌሎችም ሊሆኑ ይችላሉ ተጠቅመዋል ይሄ ሰው ያን ሰው በመጠቀም ሙከራው ፌል አደረገ ጉርቲንግ አክቹዋሊ በአጋጣሚ ያ ሌላኛው ቪክቲም ፖቴንሻል ቪክቲም እኔ ጋር ስለምንተዋወቅ ኮንታክት ሲያደርጉኝ immediately just መቆም መቋረጥ ቻለንጂ ትልቅ ዲዛስተር ይከሰት ነበር ታርጌት አድርጎ ሆም ብሎ ሲንግል ማዘሮችን ኦር ሪሰንትሊ የተለያዩ የተፋቱ ሰዎች ሊሆኑ ይችላሉ ኤንድ አማካሪ ኢንፎርሜሽን ያቀርብሉት ሁሉ አክቹዋሊ አንዱ ግርምሻል ከካልበርታ ስቴት ሆኖ እዚህ ኦንታሪዮ ወይ እንትን ኖቫስኮሺያ ያለ ሰው ሊሆን ይችላል እንዴት ሊያውቅ ይችላል የሚያስተኩስ ሰው አሉ ሁሉ ሰዎች አሉ እና ትልቅ የወንጀል እንትን ሪንግ ነው ማለት ትችያለሽ ብቻውን የሚሰራውም ነገርም አይደለም ይሄ ሰውዬ ኤንድ አይ አም ግላድ ኪዲ በጣም አይ ኖ ሪስክ ወስደሽ ነው የሰራሽው በጣም ይሄን ሰውዬ ተከታትለን ለፍርድ ማብቃት አለብን ግን ቮለንቲርስ ያስፈልጋሉ ይሄን ኢንፎርሜሽን ይዘው መጥተው ፖሊስ ጋር በኢንቨስቲጌሽን ውስጥ የሚተባበሩ ዶክመንት የሚሰጡ ቃል የሚሰጡ ሰዎች ያስፈልጋሉ ለዚህ አይነት ሰዎች ከተገኙ አይ ቲንክ እንደገና ሎክ መደረግ አለበት ይሄ ሰውዬ እዚህ ላይ እንደው ተጨማሪ መጠየቅ የምፈልገው ብላክሜል ያደርጋቸዋል ሴቶቹን በካናዳ ህግ ምን ያህል ይሄ በራሱ ወንጀል ነው ወይስ አይደለም አንድን ሰው ያለ ፍቃዱ የራቁት ነገር እየቀረጹ ማስፈራሪያ ማድረግና ምን አለባቸው ቪክተሞቹ ወንጀል ነው እንጂ ሪል ታም ሲሪየስ የሆነ ክራይም ነው ኤክስቶርሽን ይባላል ኤንድ ሌሎች ቴክኒካል እንትሮችን አይ ዶንት ሪሜምበር ሶ በካናዳ የወንጀል ህግ ውስጥ በጣም ሲሪየስ የሆነ ወንጀል ፖሊሶች ኢንፋክት አይደለም ከዚህ ሀገር ከሌላም ሀገር አክቹዋሊ ጥቆማ ከመጣ በአንደኛው ኬዛችን ላይ ከሌላ ሀገር ነው አክቹዋሊ ጥቆማ የመጣው ከአፍሪካ ነው ተጠቆመ ን እዚ ያሉ እንትኖች ፖሊሶች እንትን አደረጉ አክት አደረጉ ኢንፎርሜሽን ደረሳቸው አሪው ሹራ ምናምን ኦኬ ኢንቨስቲጌት አደረጉ ኢንፋክት ከአፍሪካ የጠቆመ ሰው ወንጀሉን የሚፈጽመው ሰው እዚህ ሆኑ ኢትዮጵያ ያለችን ሴት ሊሆን ይችላል የሚያስፈራራው እሱ ቴክኒካል እንትኑን ውስጥ ራሱን ችሎ ወደፊት እንነጋገርበታለን ኢንጀነራል ግን ሲሪየስ የሆነ ወንጀል ነው ሊያስጠይቅ ሊያሳስር እስር ቤት ሊያስገባ የሚችል ወንጀል ነው መልካም ስለዚህ መፍራት የለባቸውም ወደፊት መጥተው ይሄን ነገር ይዞብናል ብለው በጣም ብዙ ገንዘብ ከመዘረፍም በላይ ብዙ ድርጊት የደረሰባቸው ሰዎች አሁንም ሳይፈሩ ወደፊት መጥተው ቃላቸውን ለፖሊስ ለመስጠት ዝግጁ መሆንና መብቃት አለበት ኮሚኒቲያችንን የገደለው ነገር አሁን ልክ አንተ እንዳልከው የማፈር የሚያፍረው የተጎዳው ሰው ነው ዘራፊው አይደለም ቀና ብሎ በኩራት የሚራመደው የሚዘርፈው ሰው ነው ስለዚህ በዚህ ላይ ጥንቃቄ አድርጉ ልዩ እስቲ በዚህ ላይ ምን ትላለ ኢንቨስቲጌሽን የሚጀምረው ተበዳይ ሄዶ ለፖሊስ ሪፖርት በማድረግ ነው ወይም ለፖሊስ ቃል መስጠት ነው ወይም በኋላም በምስክርነት ላይ መተባበር ነው አንዴ ፖሊስ እንኳን ቃል ከተሰጠ በኋላ ያው ምስክርነቱ የግድ ነው የሚሆነው ሁለት ማስታወቂያዎች አሉን እንደምታውቁት በከተማችን እጅግ በጣም ተወዳጅ የሆነው በየአመቱ በዚህ ወር አካባቢ ላይ የሚከሰተው
ፎልክራማ የተባለው ፒቪሊየን የተለያዩ ሀገራት ባህላቸውን፣ ቋንቋቸውን፣ አገራቸውን የሚያስተዋውቁበት ልዩ ዝግጅት ነው። አንደኛውም ሀገራችን ኢትዮጵያ ናት። ይሄኛው ሳምንት የእኛ የምናስተዋውቅበት በኮሚኒቲያችን 215 ሴልክሪክ አቨኒው ላይ አገራችንን የሚያኮራ ማንነታችንን ለዓለም የምናንጸባርቅበት ነው እና በቦታው ተገኙ ለማለት ወዳለው በተጨማሪ ደግሞ እንደምታውቁት ይሄንን ጌም የእኛ ቻናል አብዛኞቻችሁ ቻናላችንንም ለማገዝ ለማበረታታት ለልጆቻችሁም እንዲሁም ልጆቻችሁ አማርኛ ቋንቋን በፈን እየተጫወቱ ጭንቅላታቸውን በደንብ በሚያሰፋ መልኩ ክሪቲካል ቲንከር እንዲሆኑ የሚያደርግ በካናዳ፣ በአሜሪካ፣ በአውሮፓ ተወዳጅ የሆነው ይሄ የሄድባንድ የጌም እንዲሁም በአማርኛ ተሰርቶ ብዙዎቻችን እየተጠቀምንበት እንደሆነ የምታውቁት ነው። ብዙዎቻችሁም ኦርደር አድርጋችኋል። ለዛም እጅግ በጣም አድርጌ በእኔና በቻናላችን ስም እያመሰገንኩኝ አሁን ደግሞ በ215 ሴልክሪክ ይህንን ልዩ ዝግጅት ልትመለከቱ በምትመጡ ሰዓት ይህንንም ጌም ማግኘት እንደምትችሉ እና የተወሰነው ገቢው ደግሞ ለኮሚኒቲያችን ማጠናከሪያ እንዲውል ስላደረግንም በዛውም ኮሚኒቲውም የእኛንም ቻናል ማገዝ ይሆናልና እናንተም እየተጠቀማችሁ ይህንንም ለማለት እወዳለሁኝ። ሪሶርሶች አሉ። ካናዳ ውስጥ ያሉ ሰዎች ከሆኑ ለምሳሌ የተለያዩ ከጤና ባለሙያዎች ጋር ማውራት ይቻላል። ይሄ የቴራፒም ሌሎች የሶሻል ወርከሮች ጋር ማውራት ይቻላል። ሌሎች አይነት ሰፖርቶች የሚያስፈልግ ከሆነ ያን አይነት ሰፖርትም አግኝቶ ከዛ በኋላ ሪፖርት ማድረግ ያን በዛ ኢኒሽት ማድረግ መታሰብ ያለበት። እርግጥ ቪክቲምን ኮምፎርታብል መሆን አለበት መጀመሪያ አንድ ሰው ላይ ሶ ሃቭ ቱ ቢ ሲምፓቲክ ፎር ሲምፓቲ ሊኖር ይገባል ለቪክቲሙ። ግን ይህንን ማድረጉ ጀስቲሱ ለዛ ለቪክቲሙ ብቻ ሳይሆን ኢን ዘ ፊውቸርም ዲተር ያደርጋል። ራይት ይሄ ሰው ከዚህ በፊት ታስሮ የተፈታ ሰው ነው። ራይት ቢገባ ከዚህ በኋላ ብዙ እንትን ይለዋል። ያ ሊሆን የሚችለው ሌሎች ሰዎችም ሊተርፉ የሚችሉት ከዚህ ሰው በጣም እንትን ነው፣ ካሪዝማ አለው በደንብ በጣም ቻርሚንግ ሰው ነው፣ ቦልድ ነው፣ ኤንድ ሂዝ ክሪኤቲቭ ቱ ቢ ሆነስት ኤንድ ሂዝ በጣም ፐርሲስተንት እና ዲተርሚንድ ነው ላይክ ልክ እንትኑን ለማድረግ እና ሶ ቪክቲሞቹን የምንጠይቃቸው ለእነሱም ፍትህ ነው፣ ኤንድ ሌላውም ሰው ደግሞ መታደግ ነው። ኤትሶ ከፖሊስ ጋር በመተባበር ይህን ነገር ሞር እንዲገፋ ማድረግ ነው ኢንከሬጅ ማድረገው ቱ ኤክስቴንት ፖሲብል። ያ አይ ቲንክ ዶኪመንተሪ በዚህ ላይ በደንብ ዶኪመንተሪ ሁሉ መስራት አለብን። እያንዳንዶቹ የተወሰኑ ክሊፖች አሉ አይደል ነው አውጥተሻቸው ከሆነ አንዳንድ ክሊፖች አሉ የሚጠቀምባቸው የተለመዱ ቴክኒኮች ሁሉም ላይ እንግዲህ ስድስት ሰባት ሰዎች ቪክቲሞች ሳናገር ሁሉም ላይ የሚጠቀማቸው አንድ አይነት እንትሮች አሉ፣ ፎቶግራፎች፣ ቪዲዮዎች፣ አፒራንስ ምናምን። ይሄ እህቱ ሁሌ ትሞታለች፣ ይገላታል። ህይወቴ ሞታ አስከሬን ልልክ ነው መኪና አደጋም አለ እና 3000 ብር ለተባለው ኤንድ እንትን የቀብር የምናምንትን ኤንድ የሚታመመው ነገር ራሱን ታሞ በቃ በጣም ምናምን ሁሌ ኦልዌይስ እሱ ድራማ አለ። ኤንድ ዲስ ጋይ ገንዘብ አለው፣ ጠበቆች ሊቀጥር ይችላል። ጠበቆቹ በተቻለ መጠን እስከተከፈላቸው ድረስ ይህን ሰውዬ ፕሮቴክት ማድረግ ኦር ቢቀጣም ደግሞ እስር ቤት ከሚገባ ይልቅ ከእስር ቤት ውጪ ተርሙን እንዲጨርስ ዳትስ ዋት ሀፕንድ አክቹዋሊ አይደለም። ከዚህ በፊት ከአመታት በፊት የሆነ እኮ እንደዛ ነው። የተወሰነ ታሰረ፣ ወጣ። ምንም ለሱ ምንም ማለት አይደለም። እንደ ቫኬሽን የወሰደ መሰለኝ እስር ቤቱን። እንትኑ ያጓጓላ በጣም ይሄ እንትኑ እኮ ሉክሬቲቭ የሆነ ቢዝነስ ነው። ኢን ሚሊየንስ በኢትዮጵያ ብር 4 ሚሊዮን 5 ሚሊዮን ከአንድ ሰው ይወስዳል። በዚህ ሀገር በመቶ ሺዎች የሚቆጠር በአስር ሺዎች የሚቆጠር ይወስዳል። እንደሰማሁት ከሆነ ቬጋስ ምናምን ቁማር ላይ ብዙ ቦታዎች እየሄደ የካዚኖዎች ውስጥ ምናምን አሁን አላቅም ሪሰንትሊ፣ ግን ከዚህ በፊት እንደዛ አይነት ላይፍ ነው የሚያሳልፍ የነበረው። ሲስተሙ ምናልባት እንዲህ አይነት ወደ ወንጀል ወደ ፕሮሴኪሽን ሲሄድ ፖሊሶች ጋር ፖሊሶች ሲመረምሩ እንትን ይፈልጋል። ቅድም እንዳልኩሽ ሰፊ ሪንግ አለ፣ ሌሎችም ኢንቮልቭድ የሆኑ ሰዎች አሉ። አንዴ እሱም ብቻ ሳይሆን በዙሪያ ያሉትንም ለመያዝ ሊሞክሩ ይችላሉ። ኤንድ ዋንስ ቻርጅ ላይ ቢያደርጉ ክስ ቢመሰረትበትም ስቲል ፕሮሰሱ ብዙ አመታት ሊፈጅ ይችላል። ትግስት እልህ አስጨራሽ ነው። አንዳንድ ጊዜ ትግስት ይፈልጋል ማለት ነው። ያ ለምንድን ነው ሲስተሙ ለሱ ብቻ ሳይሆን ለሁሉም የሁሉንም ሰው ደግሞ ኢኖሰንት ሆነው የሚከሰው ሰዎችም አሉ። ሮንግ ፉል ኮንቪክሽን ሊመጣ ይችላል። እነሱን ፕሮቴክት ለማድረግ ሲባል ሲስተሙ ስለተዘረጋ የተወሰነ መብቱ በሱም ይጠበቃል፣ የሰብአዊ መብቱ። በዛ ምክንያት ፕሮሰሱ ረጅም ሊሆን ይችላል። ስቲል ግን እንደዚህ እንዳቀረብሻቸው አይነት ሌሎችም ወደፊት የምታቀርቢያቸው ሰዎች ካሉ ይሄን ሰው ፍትህ ጀስቲስ እንዲያገኝ የሚደረግበት ሁኔታ አለ። ኢን ዘ ሚን ታይም ግን ዶኪመንተሪዎቹ ሰውን ፕሮቴክት ማድረግ ላይ
ዋንስ ሰው ከከሰረ ከተጎዳ ፋሚሊ ከፈረሰ ልጆች ከተበተኑ በኋላ ይሄ ሰውዬ ቢታሰርም 10 ዓመት በእድሜ ልክ ቢታሰርም ብዙም ዋጋ የለውም ቱ ቢ ኦነስት። በቃ ኖሯል፣ ተደስቷል፣ እሱ ኢንጆይ አድርጎታል። ብዙም ሂዳዝን እስር ቤትም ገብቶ ይቀለባል። አልቲሜትሊ የተወሰነ ሰርቭ አድርጎ ይወጣል። ግን እስከዛው አይ ቲንክ ፕሮቴክት እናድርጋቸው። የሰውን ኢኖሰንስ ነው የሚጠቀመው። ኢሞራል የሆኑ ነገሮች አሉ፣ መናድርጋቸው። ሰዎች ኢኖሰንት ሲሆኑ የነዛን ኢኖሰንስ የሙት ልጆች ገንዘብ እንዴት ይበላል? በእናትሽ እንደው ሌላውን ይሄ የተረፈው ሀብታም ምናምን ነገር ጋር ቢሆን ኦኬ ሶኬ ተርፎታል ትያለሽ። አላሙዲን ሰው አጭበረበረ ቢባል ሶኬ ብዙም ላይገርምሽ ይችላል። የአብነት ገብረ መስቀል አጭበረበረ ቢባል የሙት ልጆች አንደኛዋ ሴት ከዚህ በፊት ብርሃን ቴሌቪዥን ላይ የእህታቸውን ወንድማቸው ልጆችን ወስድላቸዋለሁ ብለው ቤት ሸጠው ለማምጣት ብለው እጅ ሴትዮ በቃ እንዴት አድርገ አሁን ሰላም ታገኝ ምልሽ ምን ይባላል? ጥሩ አደርጋለሁ ለልጆች ብላ ኦርፋኖችን ወስዳቸዋለሁ ብለው ኤንድ የሚጠቀማቸው እንትኖች አሉ። የዛን ጊዜ ጓደኞችን ሲያጭበረብራቸው የዩኤን ነው ኢንተርቪው ትጠርታቸዋል ምናምን እያለ የኢንተርቪው ወረቀት ይልክላቸዋል። አይ ተሰርዟል ቀርቷል ምናምን ይላቸዋል። የዩናይትድ ኔሽን ዩኤንኤችሲአር የሚል ነገር ውስጥ ትመለከች። በጣም ሲምፕል ብዙም አቴንሽን ለማይሰጥ ሰው ያጭበረብራሉ፣ ይሸውዳሉ። ምክንያቱም ከለርፉል ነው ከለርድ ናቸው የተጻፉት ኮፒ ፔስት ስለሆነ ፕሮፌሽናል የተጻፉ ይመስላሉ እና እንትን ያሉ ያምታታሉ። ግን ዋንስ አሁን ይህን ኢንፎርሜሽን ከሰሙ በኋላ ሰዎች አይ ቲንክ መጠንቀቅ አለባቸው። እስካሁን ለደረሰው ሁሉ በጣም እናዝናለን። ከዚህ በኋላ ግን ትውልድ ይዳን በእኛ ይብቃ የሚል እንትን ነበራል። አንዴ ያ እውነት ነው። በጣም የሚገርም ወደ ፊትለፊት ያልመጡ እጅግ በጣም የሚገራርሙ አሁን ልዩ ጠቅሶት ነበረ። አንዳንድ ሰዎች ይፈርዳሉ በጣም በሚገርም ሁኔታ እንዴት ይታልላሉ ይላሉ። በጣም ቀላል ሰው አይደለም። በጣም በጣም በሚገርም ሁኔታ እሱ እንዳለው በፓሽን ነው የሚሰራው። እውነት ለመናገር ኢትስ ላይክ በቃ የሚገርም አይነት ልክ ለዚህ የተፈጠረ እስከሚመስል ድረስ ማለት ነው። ችሎታው አለው ለሌላ ነገር ቢጠቀምበት ምን አለ እስከሚያስ ቲያትረኛ ነው። በጣም ላይክ አርቲስት ነው። የሚገርም ነገር ያለቅሳል ያለቅሳል ተጎዳው ብሎ እምባው እየወረደ ያለቅሳል። ራሱ ደግሞ የትኛው የኢትዮጵያዊ አጭበርባሪ ሰው ነው በቪዲዮ የሚደውለው? በቪዲዮ በካሜራ ባል ያላትን ባሏን ያወራል። ሌላው ደግሞ የሚጠቀመው ነገር ምንድን ነው የሰማሁት፣ አዲስ ሰው ሲመጡ ቆንጆ መኪና ይይዝና ትሬን ስቴሽን አካባቢ ባስ የሚጠበቅበት አካባቢ ብርድ ነው፣ በዊንተር ሰዓት ነው በብዛት የሚያጠምዳት። ወይ አዲስ ነሽ ብሎ እንግዲህ ካናዳ የኖረ ነው፣ ጥሩ የለበሰ ነው፣ ጥሩ መኪና ይዟል፣ ሌባ ነው ሰው እንዴት ይገምታል? ውይ የተባረከ ሰው ብለው ይገባሉ፣ ራይድ ይሰጣቸዋል። የደረሰኝ በተደጋጋሚ ኢንፎርሜሽን። ከዛ እንዴት መጣችሁ ስለ ፕሮሰስ ይወራል። ከዛ አዳዲሶቹ እንደዚህ ምናምን የስራ ምናምን ሁሉንም እኔ እረዳቸዋለሁ። በሚገርም ሁኔታ ይረዳቸዋል፣ ፎርም ይሞላላቸዋል። የእውነት ነው፣ ፎርም ይሞላላቸዋል፣ ያግዛቸዋል። ያ ምንድን ነው ትረስት ቢውልድ ያደርጋል ማለት ነው። በጣም ፔሸንት ነው ሰዎች፣ እንዲህ ዝም ብሎ ተራ ሌባ አይደለም። እና በጣም በሚገርም ሁኔታ ይሄን እንዲጠነቀቁ ነው። አዲስ ሰዎችም መቼም ፈርዶብን እንዳንተማመን የሚያደርጉ ብዙ ነገሮች በማህበረሰባችን ውስጥ ይከሰታል። ግን ዘመኑ ነው እና ያይ ባለበት ዘመን ነቃ ብለን ደግሞ ልክ እንደዚህ ዘመናዊ የሆኑ ስራዬ ብለው ለምን ገንዘቡ ቀላል አይደለም። አሁን አንዷ ቪክተም በ$100 አሳመናት፣ $30,000 ተቀበላት። እንደገና ኤምባሲ ውስጥ ጉዳይ ማስፈጸም አቅቷት በአሜሪካን ኤምባሲ በኢትዮጵያን ኤምባሲ ያቃታትን ነገር በአንድ ሰዓት ውስጥ አስፈጸመላት። የአክስቴ ልጅ ናት ቶሎ በል ስራላት ብሎ አሳመናት። ስለዚህ ጉዳዮችን ያስፈጽማል፣ ሰዎችን ያግዛል፣ ይረዳል። ግን የሚያግዘው ዳትስ ግሩሚንግ ነው፣ እያስተካከላቸው ነው። እና የኔ እንግዳ እንደተናገረችው በጣም እንደ ጎበዝ እግር ኳስ ተጫዋች ባገኘው ቀዳዳ ለመግባት በጣም ጎበዝ ነው ብላለች። እና ይሄንን ጥንቃቄ እንዲያደርጉ ነው ከህግ አንጻር እንደዚህ አይነት ሰዎች ካናዳ ምን ያህል ሲሪየስ ናት የሚለውን በአጠቃላይ ኢንፎርሜሽን፣ እሱ ብቻ ሳይሆን ሌሎችም ስላሉ እሱ ብቻ አይደለም። የሚገርመው በጣም ከዛ በኋላ የተለያዩ ሰዎች ደርሶኛል። ኧረ እኔም ከሌ የሚባል እዚህ ከሌ የሚባል ከነ ፎቶቸው ከነ ፓስፖርታቸው የተላከልኝም አለ። እና እሱን እንደው እንደ መዝጊያ ማጠቃለያ ብታደርጉት ደስ ይለኛል። በዚህ ላይ እንግዲህ በአንዴ የሚበቃ አይደለም። ተክሌ ተናግሮታል፣ ላይፍ ታይም ትግል ነው ብሎታል። ተጠንቀቁ ነው ወገኖቻችን ማለት የምንችለው። መዝጊያውን ብታደርጉልኝ ደስ ይለኛል። አይ ቲንክ መደጋገብ አለብን። ዶኪመንተሪ በተለይ እነዚህ ክሊፖቹ ሰዎቹ የሚልኩልን ኪዲ ይዘን በተለይ አንቺ ትልቅ ትግል ነው የሚጠብቅሽ። አይ ነው ቀላል አይደለም ከቤተሰብ ጋር እንዲህ አይነት ስራ መስራት፣ ግን ደግሞ አት ዘ ሴም ታይም ሳምበዲ ሀዝ
ምንትሩ መስቀሉ መሸከም አለበት አይደል? የሆነ ሰው በርደኑ ሸክሙ። ስለዚህ ጥሩ ስራን የሰራሽው በርቺ፣ ከጎንሽ አለን። ለሚመጣው ማናቸውም በዚህ ዙሪያ ለሚመጣ ህግ ነክ ጉዳዮች ከጎንሽ አለን። ኤንድ በተለይ አሁን እኔና ልዩ ሰሞኑን በሳምንትም በ15 ቀንም በወርም ይሄን ላይቭ እንትኖችን እንጀምራለን። ሶሻል ሚዲያ ላይ ቲክቶክ ላይ በየጊዜው ልዩም ቪዲዮ እየሰራ ነው፣ እኔም ሰራለው ፌስቡክ ላይ ዩቱብ ላይ። እንደዚህ አይነት ዋርኒንጎች በየጊዜው መደጋገም አለባቸው። አዳዲስ ቪክቲምስ ይመጣሉ። ኤንድ ትላንት እኔ ለትንሽ ነው አይ ቲንክ ያመለጥኩት፣ አንዴ ማጭበርበር እንትን መስሎኛል። በጓደኛዬ ስም በልዩ አይነት ለምሳሌ ስም መሰንጀር ላይ መጥቶ እንዲህ አይነት ነገር ቦታ አድርግልኝ ፕሊስ፣ እንደ እየተወዳደርኩኝ ነው አለኝ። እሺ ምን ችግር አለ ምናምን ብዬ መለስኩኝ። ከዛ 3-4 ቀን ቆየና ኦኬ ሄሎ ሊንኩ አለን። ሊንኩ ላይ ኢሜልህና ፓስወርድ አስገባ ይላል። ኢሜልና ፓስወርድ አስገባ የሚል እንትን ኦኬ ከኒው። ከዛ እንትን አልኩኝ የሆነ ነገር ነካ ኦልሞስት እንትን። ከዛ እስቲ ከኒው ቴክስት ሚ ዩር ፎን ነምበር አልኩት። ስልክ የለኝም ልጁ። ኦ አይ ዶንት ሀቭ ቴሌግራም የት ምናምን ነገር አለ። ኖ ኖ ኖ ቴሌፎን የሚለውን ቴሌግራም አለ። ኖ ኖ ቴሌፎን ነው ቴክስት ሚ። ኦኬ መጀመሪያ ቦታ አድርግልኝና ቴክስት አደርግልሃለሁ። ማለቴ ስልክህን ቴክስት አድርግልኝ። አይ ቦታ አድርግልኝና ከዛ በኋላ እንዴ በቃ ገባኝ እንትን እንደሆነ ማጭበርበር እንደሆነ አክቹዋሊ ኢሚዲየትሊ ኤንድ ሶ ሰስፒሽየስ ሲሆን ኦኬ ቅድም ልናገር የጠፋችብኝ ነገር ይሄ ፕሪዛምፕሽን ኦፍ ኢኖሰንስ አለ አይደለም። በወንጀል ህግ አንድ ሰው ፍርድ ቤት ቀርቦ አቃቢ ህግ ፕሩቭ እስኪያደርገው ድረስ ወንጀሉን ቢከሰስም ኢኖሰንት ነው፣ ነፃ ነው፣ ንጹህ ነው ተብሎ ይታሰባል። በእንደዚህ አይነት ኬዝ በኢሚግሬሽን ጉዳይ ላይ ሪቨርሱን ማድረግ ያለባችሁ ትክክለኛ ሌጂቲሜት መሆኑን እስክታረጋግጡ ድረስ ቢዮንድ ሪዝነብል ዳውት እስክታረጋግጡ ድረስ ተጠራጠሩ ነው። በቃ ዲፎልቱ ጥርጥር መሆን አለበት። ኤኒበዲ ኤኒበዲ ተክሌ ልዩ ማንም ሌጂቲሜት የሆነ ሰው ሊሆን ይችላል። እንዲህ አይነት እንትን ይሄ የኦፖርቹኒቲ የቢዝነስ ሊሆን ይችላል፣ ውጭ ሀገር የመምጣት ሊሆን ይችላል፣ የቪዛ ሊሆን ይችላል። ኦፖርቹኒቲ ስንልክ ኢቭን የእኛንም ነው ብለው ሰስፒሽየስሊ ዲፎልታችሁ ጥርጣሬ ይሁን፣ በጥርጣሬ ተመልከቱት። የእናት ልጅ ይሁን ወንድም፣ አክስት፣ አጎት ይዳዝም ማተር ኤኒበዲ ሲልክላችሁ ዲፎልታችሁ ሰስፔሽን ጥርጣሬ መሆን አለበት። ዊዝ ዳውት ተቀበሉትና ዜና አስፈላጊውን ማጣሪያ ላይ እያደረጋችሁ ፕሮሰስ እያደረጋችሁ ሄዳችሁ ሄዳችሁ ከዛ በኋላ ስታረጋግጡ ነው ቢዮንድ ሪዝነብል ዳውት መግባት ያለባችሁ። ከዛ በተረፈ ግን አይ ቲንክ እያንዳንዱ ዚስ ዴይስ በጣም ማጭበርባሪው ሞልቷል። በኦንላይን ይሄ ሰውዬ ብቻ ሳይሆን ሌሎች ሁሉ ላይፍም ከባድ እየሆነ መጣ አይደለ? በጣም ከባድ የሆነ ስለዚህ ሰዎች ኤኒ ሚንስ ይጠቀማሉ። መልካም ከመሰነባበታችን በፊት ተክሌ በጣም በሚገርም ሁኔታ እኛን እዚህ ጋር በኢሚግሬሽኑ በምኑ እያፈዘዘ አክተር ሆኗል። ለአንተ መሞት ካለብኝ ራሱ አላምነ የወጋ ቢረሳ የተወጋ ይረሳሉ። ብትርነት ግን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩ ሰዎች አንዱ ነ Are you okay? ይሄ ግን ቃል ነው፣ የኔ መሐላ ነው። ያንን ልሰብር በፍጹም አልችልም። ተክሌ በጣም እንኳን ደስ አለ፣ ኮንግራጁሌሽን። በጣም ነው የሚያምርብህ፣ የሚገባህን ቦታ የሰጡህ ነው የሚመስለው ከጫፉ ስመለከተው። ትርነት ግን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩ ሰዎች አንዱ ነው። ዮናስ ኃይለ መስቀል የኢትዮጵያ ቴሌቪዥን ውስጥ በስፖርት ጋዜጠኝነት በረጅም ጊዜ የሰራ ጋዜጠኛ ነው። ጎበዝ። የቶሮንቶ ፊልም ስኩል በካናዳ ውስጥ እንግዲህ ቶፕ የተባለ የፊልም ስኩል እዛ ተማረ፣ ተመረቀ። ኤንድ ናው ቃላት የተሰኘውን ኤንድ ደግሞ ኢንተረስቲንግሊ በኢሚግሬሽን ጉዳዮች ዙሪያ የሚያጠነጥን ነው። ጓደኞች አሉ፣ ካናዳ ይመጣሉ። በጣም ኢንተረስቲንግ የሆነ ታሪክ ነው። እሱ ላይ ተውናለው። አንደኛውን ግን እዛ እኔን ነው ሌባ ያደረጉኝ። አክቹዋሊ ብዙ ሪቪል አላደርግም። ያ አይ ቲንክ ቆንጆ ስራ ነው። በተለይ ቀረጻው፣ ኤዲቲንጉ በሆሊውድ ስታንዳርድ የተሰራ ፊልም ነው። አክቹዋሊ በጣም በጣም ብዙ ገንዘብ ኮስት ያደረገ ብዙ እዚህ ቶሮንቶ ውስጥ የዚህ የሆሊውድ አንዱ ባለሙያ አማረ
ፉል ታይም ስራው አክቹአሊ እዛ ውስጥ ነው፣ የፉል ፊልም ኢንዱስትሪ ውስጥ ነው። ኤንድ በሱ ባለ ኮንታክት ኮኔክሽን ሰዎች ኤዲተሮች ተገኝተው የተሰራ እንዳየሽውም ያቺ እንትን ትሬለሩ ላይ እንዳየሽው በጣም ኳሊቲውን የጠበቀ ትልቅ ስራ ነው። ሴፕቴምበር 8 ይመረቃል። ሴፕቴምበር 8 ቶሮንቶ አካባቢ ያላችሁ ሰዎች አይ ቲንክ እንዳያመልጣችሁ። ዴን ሌሎች ከተማዎችም ዊኒፔግ፣ አጠቃላይ ካናዳ፣ ሰሜን አሜሪካም ይዞራል። ኤንድ ኦፍኮርስ ኢትዮጵያ ይገባል። ኤንድ ምናልባት ይህን አይ ቲንክ ዮናስ የሚያስበት ይመስለኛል ኔትፍሊክስ ወይ ሌሎች የትልልቅ የፊልም ኢንዱስትሪዎች ውስጥ ለመግባት። ከዛ በፊት ግን ለእኛ ሰው እንዲደረስ እናደርጋለን። ሰብታይትል አለው በአማርኛ በእንግሊዝኛም። ኤንድ ብዙ የኬኔዲያን አክተሮች የተሳተፉበትም ጭምር ነው። የፍርድ ቤት ሲኖች አሉ እና አይ ቲንክ የሚገርም ስራ ነው። ትርነትክን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩ ሰዎች አንዱ ነው። You sure? I'm sure, officer. I've never seen him before. What is it, Henry? What are you hiding from me? I am a board member at the IRB. Which country are you claiming refugee protection? በጣም ያምራል አጀማመሩ። በተለይ በጣም ያስደስተኝ ብዙ ጊዜ የምናነሳው በኢሚግሬሽን ዙሪያ ስለሆነ በጣም ነው የተደሰትኩትኝ ስመለከተው። እንዳልከው ጥራቱ አጀማመሩ መግቢያው እንዳየው በጣም ጓግተናል። በድጋሚ አንተንም ሁሉንም እዚህ ውስጥ የተሳተፉትን ኮንግራጁሌሽን ለማለት እፈልጋለሁ። በተደጋጋሚ ማስታወቂያውን እኛም እናሳያለን፣ ሰው እንዲሳተፍ እንድንበረታታ። ለየት ወዳለ ሁል ጊዜ ተጠራቅመን አንድ ቦታ ብቻ ሳይሆን ችሎታ እንደሌለው ሰው በጣም ጎበዝ ህዝብ ነው ያለን እና መንገዱን በየቦታው ማሳየት ግድ ስለሚለን እኛም ሰፖርት እናደርጋለን። ይሄንን ለዛሬ እንግዲህ የነበረን ፕሮግራም ይሄ ነበረ። በእኔ በኩል ጨርሻለሁ። እንደ ሁልጊዜው ፈቃደኛ ሆናችሁ ያላችሁን እውቀት መረጃ ለማካፈል ስለምትመጡ እጅግ በጣም አድርጌ እያመሰገንኩኝ፣ ተመልካቾቻችን እንግዲህ ዛሬ ይዘንላችሁ የመጣ ነው ፕሮግራም ይሄንን ይመስላል። እናንተም ኮመንት አስተያየታችሁን ማስቀመጥን አትርሱ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን። ሁለት ማስታወቂያዎች አሉን። እንደምታውቁት በከተማችን እጅግ በጣም ተወዳጅ የሆነው በየዓመቱ በዚህ ወር አካባቢ ላይ የሚከሰተው ፎልክራማ የተባለው ፒቪሊየን የተለያዩ ሀገራት ባህላቸውን፣ ቋንቋቸውን፣ አገራቸውን የሚያስተዋውቁበት ልዩ ዝግጅት ነው። አንደኛውም ሀገራችን ኢትዮጵያ ናት። ይሄኛው ሳምንት የእኛ የምናስተዋውቅበት በኮሚኒቲያችን 215 ሴልክሪክ አቬኒው ላይ አገራችንን የሚያኮራ ማንነታችንን ለዓለም የምናንጸባርቅበት ነው እና በቦታው ተገኙ ለማለት ወዳለው በተጨማሪ ደግሞ እንደምታውቁት ይሄንን ጌም የእኛ ቻናል አብዛኞቻችሁ ቻናላችንንም ለማገዝ ለማበረታታት ለልጆቻችሁም እንዲሁም ልጆቻችሁ አማርኛ ቋንቋን በፈን እየተጫወቱ ጭንቅላታቸውን በደንብ በሚያሰፋ መልኩ ክሪቲካል ቲንከር እንዲሆኑ የሚያደርግ በካናዳ፣ በአሜሪካ፣ በአውሮፓ ተወዳጅ የሆነው ይሄ የሄድባንድ ጌም እንዲሁም በአማርኛ ተሰርቶ ብዙዎቻችን እየተጠቀምንበት እንደሆነ የምታውቁት ነው። ብዙዎቻችሁም ኦርደር አድርጋችኋል። ለዛም እጅግ በጣም አድርጌ በእኔና በቻናላችን ስም እያመሰገንኩኝ አሁን ደግሞ በ215 ሲልክ ሬክ ይህንን ልዩ ዝግጅት ልትመለከቱ በምትመጡ ሰዓት ይህንንም ጌም ማግኘት እንደምትችሉ እና የተወሰነው ገቢው ደግሞ ለኮሚኒቲያችን ማጠናከሪያ እንዲውል ስላደረግንም በዛውም ኮሚኒቲውም የእኛንም ቻናል ማገዝ ይሆናል እና በእናንተም እየተጠቀማችሁ ይህንንም ለማለት እወዳለሁኝ። ለአንተ መሞት ካለብኝ ራሱ አላምነም። የወጋ ብሔረሰብ የተወጋ ብሔረሰብ ብትርነትክን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩ ሰዎች አንዱ ነው። You sure? I'm sure, officer. I've never seen him before. What is it, Henry? What are you hiding from me? I am a board member at the IRB. Which country are you claiming refugee protection against? Gizella. Bole dik of the best halland gizella de hanagrenyala. Are you okay?
ይሄ ግን ቃል ነው፣ የኔ መሐላ ነው። ያንን ልሰብር በፍጹም አልችልም።